ተደጋጋሚ ፍንዳታ በማያጣት ባህር ዳር ከተማ ዳግም በዛሬ ሁለት የቦምብ ጥቃት ተፈጸመ በሰሜን ሸዋ ዞን የተሰማራው የሪፐብሊካን ኃይል ደግሞ ፋኖ ላይ ዘመቻይን አጠናክር ቀጥላሉ ብሏል ወደ ቤኒሻንጉል የገቡ የፋኖ ታጣቂዎችን አስመልክቶ ደግሞ አዲስ መረጃ ወጥቷል ካለፉት ሳምንታት ጋር ሲነጻጸር በክልሉ ያሉ ውጊያዎች ባለፉት ቀናት ቀንሷል ሆኖም አሁንም እንደ ሰሜን ሸዋ አዊና ማዕከላዊ ጎንደር አንዳንድ ቦታዎች የተኩሱ ቀጥሏል የመከላከያ ሰራዊት በበኩሉ በበርካታ የክልሉ ከተሞች ህዝባዊ ውይይት እያደረገ ይገኛል ዝርዝሩን ትሰሙታላች በደቡብ ኢትዮጵያ ክልል ታዳጊዎችን ጨምሮ አራት ሰዎች በታጣቂዎች ተገደሉ ከደቡብ ኢትዮጵያ ክልል መመስረት አስቀድሞ አማሮ ልዩ ወረዳ በሚል ሲጠራ የነበረው የአሁኑ ኮሬ ዞን ጎርካ ወረዳ ቆቦ ቀበሌ አራት ሰዎች የተገደሉበት ጥቃት ተፈጽሟል ጥቃቱ የተፈጸመው ትናንትና ሲሆን በጥቃቱ ታዳጊዎች የግድያ ኢላማ መሆናቸው ተሰምቷል ዝርዝሩን ይዘናል ከሶስት ቀናት በፊት በሰሜን ተራሮች ብሔራዊ ፓርክ የተነሳው ሰዓት እስካሁን አልጠፋም ከእሳት አደጋው ጋር ተያይዞ ሶስት ሰዎች በቁጥጥር ስር ውሏል የአደጋው መንስኤ ፓርኩ አካባቢ የነበሩ ማህበረሰቦች ወደ ሌላ ሌላ ቦታ እንዲሰፍሩ ከተደረገ በኋላ ቃል የተገባላቸው ማቋቋሚያ አለመፈጸሙ የፈጠረው ቁጣ ምክንያት ሊሆን እንደሚችል ተገምቱ እነዚህንና ሌሎች መረጃዎችን አጠናቅረን አክብሮታዊ ሰላምታችን በያላችሁበት የአለም ዳርቻ የድረሳችው የተወደዳችሁ የአንዳፍታ ቤተሰቦች ከአንዳፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ መረጃዎችን አጠናቅረናል ወደ መረጃዎቹ እናምራ ተደጋጋሚ የቦምብ ጥቃት በማያጣት የአማራ ክልሏ መዲና ባህር ዳር በዛሬ ሁለት የቦምብ ጥቃት ተፈጽሟል ላለፉት ስምንት ወራት ከመደበኛ ውጊያ እስከ ድንገተኛ ጥቃት ከቦምብ ፍንዳታ እስከ አመራሮች ግድያ ያስተናገደችው ባህር ዳር ከሰሞኑ ያገረ ባት ፍንዳታ እንደቀጠለ ነው በከተማ የሚደረጉ ውጊያዎች ረገብ ካሉ በኋላ ግድያዎችና ፍንዳታዎች በአንፃራዊነት ቀንሰው ነበር ይሁን እንጂ ካለፈው ሳምንት ጀምሮ በተደጋጋሚ በከተማ የመንግስት ተቋማትና የመንግስት ሰዎች ላይ ያነጣጠሩ ጥቃቶች እንዳገረሹ ታውቋል ባለፈው ሳምንት ነጋዴዎችን ለመንግስት ግብር እንዲከፍሉ ሲያስተባብሩ የነበሩ ሰዎች በቦምብ ጥቃት መገደላቸው አይዘነጋም በዛሬ ሁለት ደግሞ በመንግስት ተቋም ሰራተኞች ቢሮ ላይ ባልታወቁ ኃይሎች የቦምብ ጥቃት መፈጸሙ ተነግሯል። የጥቃቱ ፈጻሚ ያልታወቁ ኃይሎች ይባሉ እንጂ የጥቃቱ ፈፃሚዎች የፋኖ ታጣቂዎች ሊሆኑ እንደሚችሉ ተገምቷል። ጥቃቱ የተፈጸመው በቦምብ መሆን የተገለጸ ሲሆን በቦታው ላይ የነበሩ ሰዎች ኢላማ ውስጥ ሳይገቡ እንዳልቀረም ተነግሯል። የቦምብ ጥቃቱ ኢላማ የሆኑ ሰዎች ላይ የደረሰው ዝርዝር ጉዳት ባይታወቅም ቁጥራቸው በሁሉ ያልታወቁ ሰዎች ሳይገደሉና ሳይቆስሉ እንዳልቀረ ከውጊያ አረፍ ያለችው ባርዳር በቦምብ ፍንዳታ መናጧ መቀጠል ያቃጠሉ ሰሟን ውጥረት ውስጥ እንዳይከታተል ሰግቷል የፋኑ አማጺዎች በተለይ መንግስት ቁልፍ ሰው የሚሏቸውንና የጸጥታ አካላትን በተደጋጋሚ ከተማዋ ላይ ማጥቃታቸው አይዘነጋም። በከተማ ዙሪያ የሚንቀሳቀሱ የፋኑን ታጣቂዎችም ከአካባቢው ማፈግፈጋቸውን ተከትሎ ከአንድ ወር በላይ አንጻራዊ የውጊያ ረፍት ባህር ዳር አግኝታለች ይህ በእንዲህ እንዳለ በሰሜን ሸዋ ዞን የተሰማራው የሪፐብሊካን ኃይል ፋኖ ላይ ዘመቻዬን አጠናክር ይቀጥላሉ ብሏል ካለፉት ሳምንታት ጋር ሲነጻጸር በክልሉ ያሉ ውጊያዎች ቀንሰዋል ሆኖም አሁንም እንደ ሰሜን ሸዋ ደቡብ ወሎ ማዕከላዊ ጎንደርና አዊ አንዳንድ አካባቢዎች የተኩሱ ልውውጥ ቀጥሏል የሚሉ መረጃዎች ተሰራጅተዋል ለአራት ወራት የተራዘመው የአስቸኳይ ጊዜው አጅም ሊጠናቀቅ አንድ ወር ቀርቶታል የመከላከያ ሰራዊት በበኩሉ በበርካታ የክልሉ ከተሞች ህዝባዊ ውይይት እያደረገ ይገኛል የአማራ ክልሉ ጦርነት ለቀጠናውና ለአገሪቱ አስፈሪ አደጋን የደቀነ ስለመሆኑ ከክራይሲስ ግሩፕ እስከ ሲአኤ ያሉ ተቋማት ሲያስጠነቀቁ ከርሟል በእነዚህ የስምንት ወራት ጊዜ ግን መንግስት ከሶስትና አራት ጊዜ በላይ ፋኖ እንደመሰስኩት አፈር አልብሼ ተራሽፍት ታደረግኩት ቢልም አሁንም የፋኖ ታጣቂዎች በክልሉ በርካታ አካባቢዎች ይንቀሳቀሳሉ ጠቅላይ ሚኒስትር አብይም እኛ ካሳ ከፍለን ቢሆን መታረቅ እንፈልጋለን ቢሉም እውነት መንግስታቸው ለእውነተኛ ድርድር ዝግጁ ነው ወይ የሚለው ግን የበርካቶች ጥያቄ ሆኗል አሁንም በርካታ የሲቪክ ድርጅቶችና የሰብዓዊ መብት ተቋማት የክልሉ ጦርነት በደረደር እንዲቋጭ እየጠየቁ ነው በደቡብ ኢትዮጵያ ታዳጊዎችን ጨምሮ አራት ሰዎች በታጣቂዎች ተገደሉ መነሻቸውን ጉጂ ያደረጉ ታጣቂዎች በደቡብ ኢትዮጵያ ክልል ዞን በፈጸሙት ጥቃት ሶስት ታዳጊ ልጆችን መግደላቸው ተሰምቷል የኮሬዞን አስተዳደር ባወጣው መግለጫ ለንጹሐን አርሶ አደሮች ሞት ምክንያት ለሆነው ጥቃት በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛና ጸረ ሰላም ሲል የጠራቸውን አካላት ወንጅሏል ከደቡብ ኢትዮጵያ ክልል መመስረት አስቀድሞ አማሮ ልዩ ወረዳ በሚል ሲጠራ የነበረው የአሁኑ ዞን ጎርካ ወረዳ ቆቦ ቀበሌ አራት ሰዎች የተገደሉበት ጥቃት የተፈጸመው ትናንት ነው ከቀኑ አምስት አገደማ ጥቃት የተፈጸመባቸው ነዋሪዎች ከ100 በላይ ከብቶችን ለግጦች ለማሰማራት እየተጓዙ እንደነበር የቀበሌው አስተዳዳሪ እና ሁለት ነዋሪዎች ገልጸዋል ጥቃት ከደረሰባቸው ነዋሪዎች መካከል አንድ የ14 ዓመት ታዳጊ እንደሆነ የሚናገሩት አቶ አጋፋሪ መንገሻ የተባሉ የቀበሌው ነዋሪ ሁለቱ ደግሞ እድሜያቸው ከ17 እስከ 19 ባለ ውስጥ እንደሚገመት ገልጸዋል ምስጋናው ታምራት የተባሉ ሌላ የቀበሌው ነዋሪ ከተገደሉ ሰዎች ውስጥ ታዳጊዎች እንደሚገኙበት ለቢቢሲ አረጋግጧል አቶ አጋፋሪ ታጣቂዎቹ ቀደም ብለው ማታ ላይ ገብተው ቦታ ይዘው ነበር ሰባት ክላሽ የታጠቁ ሰዎች ናቸው የመጡት ሟቾች ከብት ሊያግዱ ይዘው ይሄዱ ያለ ከብት የሚታገድበት ቆላ የሚባል ቦታ ሲደርሱ ነው ተኩስ የጀመሩ ሲሉ ገልጸዋል ታጣቂዎቹ ጥቃት ከፈጸሙ በኋላ አራቱ ታዳጊዎች እያገዱ የነበሯቸውን ከብቶች ለመውሰድ ቢሞክሩም ተኩሱን ሰምቶ በመጡ የአካባቢው ነዋሪዎች እንዲመለስ መደረጉን ነዋሪዎቹ አስረድተዋል የትናንቱን ጥቃት የፈጸሙት ዞኑን ከሚያዋስነው የኦሮሚያ ክልል ምዕራብ ጉጂ ዞን የመጡ ታጣቂዎቹ እንደሆኑ የቀበሌው ሊቀመንበ ሲቴምበር አቶ መንግስቱ ገልጸዋል የኮሪያ ዞን አስተዳደር በተመሳሳይ ትናንት ባወጣው መግለጫ በምዕራብ ጉጂ ዞን ታጥቆ የሚንቀሳቀሱ ጽንፈኛና ሰላም ሰላማይሎች አርሶ አደሮች ላይ ግድያ ፈጸሙ ብሏል የኮሪያ ህዝብ ወር ብቻ ብዙ ሞቶችን ማስተናገዱን የሚጠቅሰው መግለጫው በምዕራብ ጉጂ ዞን በገላናና በስሮ ባሮ ጉዳው ረዶች ዞን አዋሳኝ ቀበሌያት ውስጥ ታጥቆ የሚንቀሳቀስ ጽንፈኛውና ሰላም ኃይል መኖሩ በቀጠናው ለሚከሰት ሞትና ንብረት ዝርፊያ ምክንያት ሆኗል ሲል ጠቅሷል ቢቢሲ ያነጋገራቸው ነዋሪዎች ጀምሮ አራት ጊዜ በተፈጸሙ ጥቃቶች ነዋሪዎች መገደላቸውን ገልጿል የኮሪያ ዞን አስተዳደር ታጣቂዎች መጥቷል ከተባለበት ምዕራብ ጉጂ ዞን እንዲሁም ከሌሎች ፌደራልና ክልል መንግስታት ጋር በመነጋገር አጥፊዎች ተለይተው በግ የሚጠየቁበት ስራ እንደሚያከናውንም ገልጿል ከሶስት ቀናት በፊት በሰሜን ተራሮች ብሔራዊ ፓርክ የተነሳው ሰዓት እስካሁን አልጠፋም ከእሳት አደጋ ተያይዞ ሶስት ሰዎች በቁጥጥር ስር ውለዋል የአደጋው መንስኤ በፓርኩ አካባቢ የነበሩ ማህበረሰቦች ወደ ሌላ ቦታ እንዲሰፍሩ ከተደረገ በኋላ ቃል የተገባላቸው ማቋቋሚያ አለመፈጸሙ የፈጠረው ቁጣ ሊሆን እንደሚችል ተገምቷል የክልሉ የባህልና ቱሪዝም ቢሮ ምክትል ኃላፊ የሆኑት አቶ አባይ መንግስቴ ለቢቢሲ እንደተናገሩት እሳቱ ከተነሳበት ቀን ጀምሮ የአካባቢው ማህበረሰብና አመራሮች ለማጥፋት ጥረት ቢያደርጉ መቆጣጠር አልተቻለም ብለዋል አቀማመጥ አስቸጋሪ በመሆኑ ጠፋ ሲባል እንደገና እየተነሳ በቁጥጥር ስር መዋል አልተቻለም ብለዋል ሀላፊው ሆኖም እሳት ወደ ሌሎች አካባቢዎች እንዳይስፋፋ የአሰሳና የጥበቃ ስራ እየተሰራ ነው የሚሉት ሀላፊው እሳቱ ከቁጥጥር ውጭ አለመውጣቱን ተናግረዋል በፓርኩ የእሳት አደጋ ሲከሰትም ይህ የመጀመሪያው አይደለም ከአምስት አመታት በፊት በፓርኩ ከፍተኛ እሳት ተነስቶ ከክልሉና ከፌዴራል አቅም በላይ ሆኖ የእስራኤልና የኬንያ እሳት ማጥፊያ ሄሊኮፕተርን ድጋፍ መጠየቅ ተደርሶ ነበር በርካታ ብርቅዬ እንስሳት አዋፋትና እጽዋት በሚገኙበት ፓርክ ውስጥ በተደጋጋሚ እሳት የሚነሳበት ትክክለኛ መንስኤ ምን እንደሆነ አልተደረሰበትም ነገር ግን በአካባቢው እንስሳቶቻቸውን ለግጦሽ የሚያሰማሩ ማህበረሰቦች ፓርኩን በባለቤትነት እንዲጠብቁ ለማድረግ የሚሰራው የግንዛቤ ማስጨበጭ ስራ የተዳከመ መሆኑ እንዲሁም በፓርኩ አካባቢ የነበሩ ማህበረሰቦች ወደ ሌላ ቦታ እንዲሰፍሩ ከተደረገ በኋላ ቃል የተገባላቸው ማቋቋሚያ ለመፈጸሙ የፈጠረው ቁጣ ምክንያት ሊሆን እንደሚችል ሀላፊው ግምታቸውን ገልጸዋል። እንዳቱ አባይ ከሆነ ከፓርኩ አካባቢ ተነስተው አምባራስ የሚባል አካባቢ አካባቢ ላይ ሳፍሮ የነበሩ ከ100 በላይ አባወራዎችን በኢኮኖሚ ለማቋቋም የሚውል ወደ ስልሳ ሚሊዮን ብር ለማሰባሰብ ከአራት አመታት በፊት ቃል ተገብቶ የነበረ ቢሆንም በሰሜኑ ጦርነት ምክንያት ይህን ገንዘብ መሰብሰብ ባለመቻሉ አልተፈጸመም ብለዋል ይህ ባለመሆኑን በማህበረሰብ ውስጥ ከፍተኛ ጥያቄና ቅሬታን ፈጥሯል በተደጋጋሚ በፓርኩ የሚነሳውን እሳትም በዘላቂነት ለመቆጣጠር አንዱ እንቅፋት ሆኗል ብለዋል ነዋሪዎች ኑሯቸው ለመደጎም ወደ ፓርኩ በመግባት ከሰል በማክሰል እና ንብ በማነብ ስራ የተሰማሩ ግለሰቦች የሚያያይዙት እሳት ለፓርኩ መቃጠል እንደ አንድ ምክንያት ይጠቀሳል። ከዚህም በተጨማሪ የአካባቢውን ማህበረሰብ ረፍት ለመንሳት የሚሰራ ስራ ሊኖር ይችላል ሲሉም ጠቁመዋል አሁን ላይ የተነሳውን እሳት መንስኤ ለማወቅ ምርመራ እየተካሄደ ስለመሆኑም ሀላፊው ገልጸዋል በፓርኩ ከሶስት ቀን በፊት የተነሳው እሳት ምን ያህል ቦታን እንዳወደመ ና ምን ያህል ጉዳት እንዳደረሰ እስካሁን አልታወቀም ነገር ግን እንደ ሀላፊው ገለጻ በአካባቢው በሚገኘው ጓሳ የተባለ ሳር ና ውጭና የተባለ አገር በቀል እጽዋት ላይ መጠኑ ያልታወቀ ጉዳት የደረሰ ሲሆን በዱር እንስሳት ላይ ግን የደረሰ ጉዳት የለም ብለዋል የተወደዳችሁ የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እዚህን ይመስሉ ነበር መልካም ለተሰኙ ምሽት